መንፈስ ቅዱስ አዱ አምላክ አሜን እንደምን ዋላችሁ እንደምን ቆያችሁ አሜን ያያሉ የእግዚአብሔር ስም የተመሰገነው አሜን የዛሬ ምገባ ያደረጉልን የወልደ ማርያምን ነፍስ ይማር ብለው ቤተሰቦቻቸው ናቸው ይመገቡልን የወልደ ማርያምን 21ኛ አመት ነፍስ ይማር በሉ ነፍስ ይማር ነፍስ ይማር አሜን ሰላም ጤና ይስጥልን በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን በበጎ ስራችን ከጎናችን ሆናችሁ በእያላችሁበት ሰላምታችሁን ይድረሳችሁ እንላለን ይሄን የምትመለከቱት መገባ
የወልደ ማርያምን 21ኛ ዓመት መታሰቢያ ምክንያት በማድረግ ቤተሰቦቻችን የመገቡልን ምገባ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሌሎቻችሁም እንዲህ ማገዝ እኛም መደገፍ ለምትፈልጉ በ0911 112752 እንዲሁም በ0949465946 ቴሌግራም ላይ ዋትስአፕ ቫይበር ላይ በጽፉልን ቀጥታ ብደውልን ታገኙናላችሁ። አድራሻችን ጎጃም በረንዳው ለጋው ቴክል ልጅ ነው። የወልደ ማርያምን ነፍስ ይማርልን፣ እግዚአብሔር ይስጥልን። Thank you.
ሰላም ጤና ይስጥልን በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን በመልካም ስራችሁ ተጎናችሁ ነውናችሁ በያላችሁ በሰላምታችን ይረሳችሁ እንላለን። የዛሬውን የቤት ውስጥ የምሳ መገባ መርሃ ግብር በወልደ ማርያም ስም ቤተሰቦቻቸው እየመገቡልን ይገኛሉ። የ21ኛ ዓመት መታሰቢያ ነው። የወልደ ማርያም ነፍስ ይማርልን። ሌሎቻችሁ ምን ማድረግኛ ማገዝኛ መደገፍ ለምትፈልጉ በ0911112752 እንዲሁም በ0949465946 ዋትስአፕ፣ ቫይበር፣ ቴሌግራም ላይ ብትጽፉልን ቀጥታ ብትደውሉልን ታገኙናላችሁ። አድራሻችን ጎጃም በረንዳው ተገኝ ትችላላችሁ ነው። ከጎናችሁ ስለሆናችሁ እናመሰግናለን። እግዚአብሔር ይስጥልን። የወልደ ማርያም ነፍስ ይማርልን። ነፍስ ይማር ይያላችሁ ወልደ ማርያምን። አሜን አሜን አሜን። ነፍስ ይማር Thank you.
ነው።